ሰላም ውድ ቤተሰቦች እንዴት ናችሁልኝ በእያላችሁ ሰላማችሁ ይብዛ መግቢያ ላይ እንግዲህ ያያቸኋቸው በጣም አስቂ ነገሮች አሉ ውይናሽ በሽምግልናው ላይ በጣም በጣም ያላሰበው ነገር ገጥሞታል ትናንትና እንግዲህ ሽማግሌ ልልክ ነው ብሎ የወርድኛው እያስደናገጣት ነበር ዛሬ ደግሞ እሷ ደግሞ ውሸት መስራት ነበር ዛሬ ግን የእውነት ተግብሮታል ማለት ነው ከዛስ ምን ተፈጠረ የሚለውን ደግሞ ሄለን ሄለንና ሶፊ ደግሞ እንግዲህ መዝናኛ ቦታ እንሄዳለን ብለው ተዝናኑ ነው የሚባለው ወይስ ሲታጉላሉ ብቻ ብዙ ነገር አለ ማለት ነው ነገራቸዋሉ ቤተሰቦች ቪዲዮ ላይክ አድርጉ ለብለው ላይክ ማታደርጉት ምን አይከፈልበትም እኮ ላይክ ብታደርጉ ማለት ነው ለማንኛውም ወደ ሽምግልና ጋር ሲሄድላችሁ እንግዲህ ዊና ነው በቃኝ ረጅም አመት ቆየን ስለዚህ አሁን መጋባት አለብኝ ብሎ ወሰነና ወደ ዮርዲ ሰፈር እንግዲህ በመኪና ይሄዳሉ መያዝ ያለበት ነገር ይዘው ሶፋቸውን ገጭ አድርገው እናቴ በዛ በአስፋልት ላይ ጎምለል እያሉ ዘመኑ ዘመነ ወጣት ሽምግልና የሚካሄድበት ሆኗል ብለው እያሰራጩ ይገኛሉ እንግዲህ እናንተ ከመቼ ወዲህ ነው ሚዜነት እንጂ ሽምግልና ሆናችሁ የምታውቁት ነገር ተባለና ተባለላችኋለሁ ከዛስ የውርድ ሰፈር ሲደርሱ እንግዲህ የተፈጠረው ነገር ያላሰቡት ነገር አገ ምንድን ነው የሚባለው የቆጣና አውርድ ላ የብብቱ አንጣለች የሚባል ነገር አለ እና አንዳንድ ጊዜ መቀለድ ያለበት እና መቀለድ የሌለበትን ነገር ለይቶ አንድ ነገር ነው እንግዲህ ዊና በደስታ ይመለሳሉ ብሎ ነገር ግን እሱ ሲመለስ ያልጠበቀው ያላሰበው ነገር ተፈጠረበት ማለት ነው ምክንያቱም የወርድ ቤተሰቦች ታውቃላችሁ በጣም ቁጥጥር አለው ከባድ ነው ስትል ስትናገር ነበር የሆነ ቀን ና እንደፈራችሁም ደግሞ ሰፈር ድረስ ማለት ነው እንደዚህ ለብሰው ምን ብለው እነሱ እኮ ማስታወቂያ እየሰሩ ነው ታውቃላችሁ? የሱፍ ማስታወቂያ የመሰለኝ የሚሰሩትኝ እንጂ ምክንያቱም የሱፋቸው የለበሱበት እንኳን የእጅ ታውንትን አልተላጠም ለዛ ስላየት ነው በዛ አጋጣሚ እንግዲህ ይህን ነገር እንጠቀምበት ብለው ፕራንክ ያደርጋሉ ነገር ግን ሰፈሯል ሲደርሱ ስልክ ተደውሎላ ስትወጣ የወርድ የምታደርገው ነገር ነው ያጣችሁ ያላሰበችው ነገር ነው በቃ የሆነባት ማለት ነው እሷ እዛ እነሱን ስትጨቃጨቅ ወንድሟ መጣ ማለት ነው ከዛ ወንድሟ አዛ ሌላ ግብ ግብ ታቃላችሁ በመጨረሻም ነይ ብሎ ልጅቷን እህቱን ይዞ ወደ ቤት ሲሄድ ዊና ከዛ የሚያደርገውን ዊና ደግሞ ርቀት ላይ ሆኖ እያየ ነው ማለት ነው የሚያደርገውን ያጣል የሚገባበት ቀላዳ ሁላቸውም ይደነግጣሉ ማለት ነው ከዛ ስ ዊና በመጨረሻ ምን ቢል ጥሩ ነው ፕራንክ ነው ብሎ ነገራቸው እዛውን ኤላ ማለት ነው እንደዚህ አይነት ፕራንክ ታደርጋላችሁ ብሎ እዛ ሲጨቃጨቅ ነበር እንግዲህ እቤት ውስጥ ምን እንደሚፈጠር አስባችሁታል ያላሰበችው ነገር ነው የሚፈጠርባት ሲቀጥል ደግሞ ዊና ወይኔ በገዛቸ ሚስቴ ናጣኋት አለ ያለ ጊዜው ያለ ሰአቱ ሽማግሌ ልካለው ብሎ እንግዲህ እስከነ ጭራሹ የለም ተብሎ ተመለሰበት ማለት ነው እና በጣም ነው የገረመኝ እንግዲህ በጣም ከባድ ነገር ነው የሚፈጠረው በቀላል የሚፈታ አይመስለኝም እያለ ነበር መጨረሻው ምን እንደሚፈጠር ግን ስታለቃቅስ እንዳናያቸው ሲጀመር ትልልቆችም ናችሁ አብራችሁን ወይን ነገር የሰራችሁት እንግዲህ መጨረሻችሁ እንደሚሆን ፈጣሪ ይውቀው ሌላው ወደነ ሶፊ ጋር ስመጣላቸው እንግዲህ ሶፊና ሄለን ደግሞ ሁለታቸውም እስኪ ከቤት ልውጣ እና ብላ ሶፊዬ ሄለን ኔዛት ትሄዳለች ማለት ነው ይሄ መጫወታ ደግሞ አንዳንድ ጊዜ የሚያዝናኑ መጫወታዎች አሉ እነዚህ መጫወታዎች በጣም ከባድ ናቸው በተለይ ደግሞ ለሁለቱም አይሆንም ሶፊ ልቦሆነ ያማታል ሄለንም ጨጋሮነ ያማታል ይሄ ማለት መበጥበጥ ነው ተቃላች ውስጣችሁ ነው የሚነቀንቀው እና ሌላ ችግር ውስጥ ነበር የገቡትኝ ከአሁን በፊት እነ አህሙ እና ሙቤ እዛ እኔ ፍሬም ታውቃለች እዛን ቀን አንድ ቪዲዮ ሰርች የላችሁ ነበረ የወንድ ጩኸት እንደዚያ ጉድ አይቻ አላቅም ምን የሁለት ነው ማለት ሳምቺ ማይቲ ማላቅም እንደዛ አይነት ጩሃት ማለት ነው ሴቶችስ እሺ በምንም በምንም ይጮሃሉ ማለት ነው በትንሹ በትልቁ ግን እንደዛ አይነት ቦታ ላይ ስለተይ ደሞ መጀመሪያ ጥንቃቄ ማድረግ አለባችሁ ከዛ ሶፊ ማመማት አም ማመማቸው ማለት ነው ሲገቡ ገና ሌላ ነገር ነው የሚፈጠረው ማለት ነው እና እንደዛ አይነት መጫታ ግን ኢትዮጵያ ላይ መኖር ገርሞኛል ግን ይሄ እንደዚህ የሚያዞር ሚነጥ ምናምን አትጫወቱ ቆንጆ ቆንጆ መጫወቻዎች አሉ ማለት ነው እዚህ ሀገር ላይ ምን ሀዲቃ እንሂድ ይባል ግን በጣም ነው ደስ ያለኝ እንደዚህ መሻሻሉ ኢትዮጵያ ላይ ለማንኛውም እንግዲህ ደስ የሚል ጊዜ ግን አሳልፈዋል ያው ሲኦል ታስገብኛለሽ ወይዚ ዚያ ላዝናና ብለሽ እያለች ነበር ይለን ግን ስላየኋቸው በጣም ደስ ብሎኛል ማለት ነው ቤተሰቦቼ እንዴት አያቸዋቸው ይህ ፈጣሪ ማሪ ጦረት አደርጉላት እያለች ነው ያው እንግዲህ መዳኒያ ለሚማርሽ ከዛ በላይ ደግሞ ጸበል ብትጂ እንላለን መዳኒታችን ኛ በነፃ ነው ስለዚህ ሁሉም በየአምነቱ የራሱ የሆነ ከፈጣሪ የሚያገኘው ምረት አለ እግዚአብሔር ይማርሽ እንላለን ሶፊ የምንደዛው ፈጣሪ የማርሽ ጤና ልብን እያፈነኝ ነው እያለች ነበር ማለት ነው በይ ባይደናውኑልኝ ብቻ ግን የሽምግልናው ነገር ግን በጣም ፈታን ያደረገኝ